አስተውሳለሁ ይሄ ፍንጫ ወልጋለሁ እሱ በሚሰራበት ጊዜ ከአለም ባንክ 60 ሚሊዮን ብር ተፈቀደ 60 ሚሊዮን ብር ተፈቅዶ ይሄን እንድናሳልፍ መጀመሪያ ብድር ሲመጣ መምሪያ ነው የሚቀርበው የህዝብ ድራሲዎች ነው የምንቀርበው ሞሰኛም አይቀርብም ቀርበል ሲቀርብ ምን የሚሉ ያኑ ይጥላቶች ኮይዛን እዚህ ቆሉ በሳቸው በዘመን የሳቸው ሽማምቶች ሳቸው ይሾሙዋቸው እኔ አሁን አንዱ ባለስልጣን መጥቶ አነጋግሮኛል ይሄ ገንዘብ ተግባር ላይ አይውልም ጃኑይ ከሚኒስትሮቻቸው ጋር ተካፍለው ነው የሚበሉት አትቀበሉት ብሎ መጥተው ለልፍለት እየመጡ ነገሩን እኛ ገና ህባላ ሀገር ተመርጠን የመጣንን ሁሉ ነገር ያበረግገናል ጠለቅ ብለን አላወቅንም እውነት መስሎን አንቀበለው ማለት አንቀበለው ሲል ጠቅላይ ሚኒስትሩን ወክሎ አስረጅ ሆኖ የመጣው ታደሰ ያይቆ ይባላል አረጀቶች እንደዚህ አይደለም ይሄ እኮ ለሀገር የሚጠቅም ነገር ነው ይሄ እኮ ለህዝብ የሚጠቅም ነገር ነው ይሄ እኮ ለኢትዮጵያ የሚጠቅም ነገር ነው እንዴት እንደው ዝም ብላችሁ እንደው ባንድ ጊዜ ጠለቅ ብላችሁ ነገሩን ሳትመረምሩ ይሄንን ብድር ለማግኘት እኮ ኢትዮጵያ ስንት ድካም አድርጋለች ስንት ለፍታበታለች ስንት እዚህ ተነጋግራበታለች ይሄን ለማስፈቀር ኢትዮጵያ ስንት ገዘው ወጭ አርጋ ሰራተኞቿን እየላከች ሚኒስትሮቹን እየላከች በብዙ ድካም የተገኘ ነው ባካችሁ በጥንቃቄ ተመልከቱ ትሎ ለመኑን አይደረግም አለ ማንንም መልስ መሆናቸውን ካወቁ በኋላ ለጃኑ ይነግረው ደብዳቤ ተጽፎ በጣለን ደብዳቤው ምንድነው የሚለው ይሄን ነገር ለማግኘት በብዙ ድካም የተገኘ ነው በብዙ ልፋት የተገኘ ነው ለሀገር ጠቃሚ ነውና አስቡበት እንደገና አስተያ እዩት ብቻናት የምትሉ እኔ ተናግሬያለሁ ዛን ቀን በፓርላማው ቆሜ 250 ነን ፓርላማው ከኢትዮጵያ ተመረጥ ነው እስቲ ይሄንን ምክንያት አድርገን ወሬ ሰምተን አንቀበልም ከምንል ጃኖሄ በደል አድራጊነት ከመጡ ጀምሮ እስካሁን ድረስ ኢትዮጵያ ስንት ገንዘብ ተበድራለች የተበደረቱን ገንዘብ ያምጡልን ያ ገንዘብ ደግሞ ከምን ተግባር እንደዋለ ደግሞ እንጠይቃለን መጀመሪያ ብድር ውስጥ ይምጣልን ብለን ሐሳብ አቀረቡ ብዙዎችም ደጋፊ አገኘው በድምጽ ብልጫ አለፈ በሰባት ቀን ሰርተው አመጡ ኢትዮጵያ ባጅ ታውቃለህ ዛነዚህ 300 ሚሊዮን ነው የነበረ ባለሳሳት ወደ 750 ሚሊዮን እንደዚህ ብድር የተበደረው ያንን ስናይ ደግሞ አሁን ህዝቡ ደግሞ እሪ ያለ ይሄ ገንዘብ ምን ገባ ጃኑ ይጠሩና ሄርለ በሙሉ የእናንተ ጥያቄ ትክክል ነው በሉ አሁን በመንግስት ኪሳራ በአይሮፕላን ቢከርበት በአይሮፕላን በመርከብ ቢከርበት በመርከብ በመኪና ቢከርበት በመኪና እናንተ ተከፋፈሉና ይሄን ብድር በተመለከተ ትምህርት ቤት የተሰራበትን ሆስፒታል የተሰራበትን ተዝርዝሮ ይሰጣችሁና ሄዳችሁ እዩ ሄዳችሁ ተመልከቱ የተሰራው ሁሉ ሄዳችሁ እዩ አሉና ዘዙ ስንለያይ እዚህ ስንሄድ በሐኪም ቤቱ ስንት ክፍል እንደተሰራ ስንት ሰራተኛ እንደተቀጠረ በትምህርት ቤቱ ስንት ተማሪ እንደያዘ ስንት ክፍል እንደያለ በፋብሪካ ቤቱ ስንት ሰራተኛ እንደያዘ ስንት ገንዘብ እንደወጣበት ይሄ ሁሉ ለቅመናምተን ገንዘቡ ይወጣውንም ያለውንም የሰራተኛ የተቀጠረው ስናይ እንዲያውም ያን ገንዘብ አልበቃ ብሎ ከኢትዮጵያ መንግስት የተሟላ እንኳን ሊበላ እንኳን ያን ህብድር የመጣው ሊበላ የኢትዮጵያ መንግስት እየደጎመ ያሰራው ሁሉ በሂሳብ አመጣ ነው ሂደን ከይቅርታ ጋር ተቀበለናል አላችሁ